ሰላም ሰላም ውድ የዩቲዩብ ቻናሌ ቤተሰቦች ዛሬ ይዤላችሁ የመጣሁት ዶሮዎች ለምን እንቁላል መጣል ያቆማሉ? መንስኤዎቹንና መፍትሄውን እንመለከታለን። ተመልካቾቼ ይህንን ቪዲዮ ከማየታችሁ በፊት ቻናሌን ሰብስክራይብ እና ላይክ ማድረጋችሁን እንዳትረሱ። አሁን ወደ ቪዲዮ። እንቁላል ጣይ ዶሮዎች እንቁላል እንዳይጥሉ ከሚያደርጉ መንስኤዎች አንደኛው ቅንቅንና ቅማል ሲሆን የዶሮዎች ቅንቅንና ቅማል በዶሮዎች ሰውነት ላይ በብዛት ሲገኝ የዶሮዎችን ደም ስለሚመጡ ዶሮዎቹን ለደም ማነስ እና የሰውነታቸው ክብደት እንዲቀንስ ያደርጋሉ። ቅንቅንና ቅማል ዶሮዎቹ ምቾት እንዳይሰማቸውና ውጥረት ወይንም ስትረስ ውስጥ እንዲገቡ እንዲሁም የእንቁላል ምርታቸው እንዲቀንስ ያደርጋል። መፍትሄው፣ ሁሉንም ዶሮዎች አይቨርሜክቲን በመስጠት ጥገኞችን ማከም ያስፈልጋል። በተጨማሪም የዶሮዎቹን የቤቱን ወለል በፈላ ውሃ ማጠብ። ሁለተኛው ምክንያት የዶሮዎቹ ምግብ መቀየር፣ አዳዲስ ዶሮዎች በነባር ዶሮዎች ላይ ስንጨምር የዶሮዎቹ ቤት በጣም ሲሞቅ እና በጣም ሲቀዘቅዝ፣ በተጨማሪም እንቁላል መጣያ ስፍራቸው ሲቀየር፣ ዶሮዎች በአውሬዎች ጉዳት ሲደርስባቸው እንቁላል መጣል ያቆማሉ። መፍትሄው፣ በዶሮዎች ላይ የተቀየሩት ነገሮች ወደ ነበረበት ሁኔታ መመለስ ያስፈልጋል። ሶስተኛው ምክንያት የወንድ አውራ ዶሮ ቁጥር ከሴቶች ዶሮ ሲበልጥ፣ ይህ የሚከሰተው ወንድ አውራ ዶሮዎች ለተከታታይ ሴት ዶሮዎችን ሲያጠቋቸው እንቁላል ጣይ ዶሮዎች ለጉዳትና ለምርት መቀነስ ይጋለጣሉ። መፍትሄው፣ የአውራ ዶሮ ቁጥርን መቀነስ፣ ይህ ማለት ለ20 እንቁላል ጣይ ዶሮዎች ሁለት አውራ ዶሮ ማዘጋጀት። አራተኛው መንስኤ የውሃ ማጣት ሲሆን ዶሮዎች በተገቢው ሁኔታ ውሃ ካልሰጠናቸው ለውሃ ጥም ይጋለጣሉ። ዶሮዎች በየቀኑ ንጹህና ፍሬሽ ውሃ ይፈልጋሉ። እንዲሁም በበጋ ወቅት ዶሮዎች የውሃ ፍላጎታቸው በሁለት እጥፍ ያድጋል። ይህ የሆነበት ምክንያት በበጋ ወቅት ዶሮዎች በጣም ስለሚሞቃቸው ከሰውነታቸው በክንፋቸው በኩልና አፋቸውን በመክፈት ሙቀትን ያስወጣሉ። ከዚህ የተነሳ ከሰውነታቸው በላብ መልክ ብዙ ፈሳሽ ያጣሉ። መፍትሄው፣ እንቁላል ጣይ ዶሮዎች ሁልጊዜ ንጹህና ፍሬሽ ውሃ ልናቀርብላቸው ይገባል። አምስተኛው ምክንያት የአካባቢ ሙቀት መጨመር። የአካባቢ የአየር ሙቀት ከጨመረ እንቁላል ጣይ ዶሮዎች የእንቁላል ምርታቸው ይቀንሳል። ይህ የሆነበት ምክንያት ዶሮዎች ትክክለኛው እንቁላል የሚጥሉበት የሙቀት መጠን ከ18 እስከ 24 ዲግሪ ሴልሺየስ ሲሆን ዶሮዎች የአካባቢ የአየር ሙቀት ከ29 እስከ 32 ዲግሪ ሴልሺየስ ሲደርስ የእንቁላል መጠንና የምርት ጥራት እየቀነሰ ይመጣል። እንዲሁም የአካባቢ የአየር ሙቀት ከ32 ዲግሪ ሴንቲግሬድ ሲበልጥ ዶሮዎች እንቁላል መጣል ያቆማሉ። መፍትሄው፣ የዶሮዎቹን የቤቱን ሙቀት ነፋስ እንዲገባ በማድረግ ማቀዝቀዝ ይቻላል። ስድስተኛው ምክንያት ዶሮዎች ያልተመጣጠነ ምግብ ሲመገቡ። ዶሮዎች ያልተመጣጠነ መኖ ሲመገቡ በጣም ሊወፍሩ ይችላሉ። እንቁላል ጣይ ዶሮዎች እንደወፈሩና እንዳልወፈሩ የምናውቀው እያንዳንዱን ዶሮ በእጃችን በመያዝ የዶሮዎችን የደረት አጥንት በጣታችን በመዳሰስ፣ የዶሮዎቹ የመካከለኛው የደረት አጥንት የሚወጋጋ ከሆነ ዶሮዎቹ አልወፈሩም። እንዲሁም የዶሮዎቹ የደረት አጥንት በጣታችን ለመዳሰስ የሚያስቸግር ከሆነ ዶሮዎቹ ወፍረዋል ማለት ነው። መፍትሄው፣ ለአንዲት እንቁላል ጣይ ዶሮ በቀን 120 ግራም የተመጣጠነ መኖ ባሉት ዶሮዎች ቁጥር በማባዛት መስጠት ይህንን ችግር ለመፍታት ዋነኛ መንገድ ነው። ተመልካቾቼ የዛሬው ቪዲዮ ይህንን ይመስላል። ስለተከታተላችሁኝ እያመሰገንኩ እንዲህ ያሉ አስተማሪና አጫጭር ቪዲዮዎች እንዲደርሳችሁ ዩቲዩብ ቻናሌን ሰብስክራይብ እና ላይክ ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ።